በሐዘን በመከራ በሐሳብ ሰመመን ያሳለፍነው ዘመን ወገን በወገኑ የማይተማመን ህዝቡን የገረፈው በጊቆላፈ የደርግ ስርዓት ያምባገነን መብትና ነፃነት የማይለይበት በብሔሮች ቋንቋ የማይወራበት በሃይማኖት ኮርቶ የማይኖርበት ሰላማዊ ሰዎች የሚገረፉበት ያምባገነን ስርዓት ባገር ሲቀጣጠል ሀገር ወዳድ ህዝብ ሲነጠል የአንድነት ኑሯችን ሲሆን በተናጠል አጉል መደፋፈር ባገር ሲፈጠር ጣሊያን ያልደፈረው ህዝብ ሲደፈር ያምባገነን ደርግ የት ነበር? ሞት ሲበረታ ታሞ መዳን ቀርቶ ስደት ሲመረጥ ዜግነት ተረስቶ ኢትዮጵያዊነት ማንነት ተነክቶ ኢትዮጵያና ጥላቻ ለወገን ተበርክቶ የእርስ በርስ ውጊያ ባገር ሲጀመር የውጭ ወራሪ ሲጠጋ ወደ ድንበር የሀገራችን ወጣት በዋዛ ሲሰበር የህዝቦች ንብረት ለሽፍታ ሲገበር ያ አምባገነን ደርግ የት ነበር? የወገን ጠላት የሀገር አውዳሚ ጅጅጋ ቃላ ፕሮጀክት ሲቋቋም ዮኔሊፍ ማረፊያ ጎደ ሲሆን ቋሚ ደርጎች የት ነበሩ? አሁንም በድጋሚ በምን ላይ ነበር አመራርነቱ? ስሙን ደርግ ብሎ መንግስት ነው ባይነቱ ተመሳስሎ ስኖር ብቻ በሰውነቱ ያስጠረጥረኛል ኢትዮጵያዊነቱ። የደርግ አመራር ያ አምባገነን የሰው ልጅ ጠላት ልክ እንደ ፍርዖን ውጊያ ያወጀ በየቴሌፎን ልጆች ሲነጠቁ ከእናታቸው ጎን የወጣት መዝናኛ ጦር ሜዳ ሲሆን የጥይት መግዣ ለውጊያ የሚሆን ግብር እንደ ምጽዋት ሰኞና ሰሞን በዋጮ ሲያስደፍም ከወረዳና ዞን ህዝቦች ሲሰቃዩ በሰፈር መንደሩ በእኛ ሲቃይ ደርጎች ደስተኛ ነበሩ። በተደጋጋሚ ጦርነት ሲታወጅ ከማንም በፊት ህዝብ ነው ይሄን ያወቀ የደርግ አመራር በወገን ላይ ፈጽሞ የግፍ አሰራር በለምለም ሳር ላይ በለምለም ሀገር ላይ በአረንጓዴ ሳር በቁጥር ሲበዛ ለማይጾም አዳር ስደት ግድ ነውና ሲራብ ሲቸገሩ በእኛ ሲቃይ ደርጎች ደስተኛ ነበሩ። እኛን ለመቀነስ ስለሆነ ቁም ነገሩ የልጆቻቸውን ደም ባይናቸው እያዩ የደርግ መጋረጃ ሲጋረድባቸው የፀሐይ ብርሃን ጉም ሲሆንባቸው ቀኑም እንደ ሌሊት ሲጨልምባቸው መዋል እንደምን ፍራቅ ሲልባቸው በደምን ባጭጋግ ሲረጥብ አይናቸው በወገኖቻችን ላይ የሁሉ በደል ሲፈጸምባቸው የማያርፉት የለም ያልፋል ባይናቸው የዛሬው ራእይ ግን ነበር ተልባቸው ይሁን እንጂ ያኔ ወገን ሲሰቃይ በአምባገነን እነ ህዝቦች ዋነ ሲሉ ዋነ እየጋለ የደርጎች ጭካኔ እንደ ሸክላ ሲሆን የሰው ልጅ የህፃናት ደም በየቦታ ሲፈስ ያኔ ሲባል ነበር ንጉሥ አይከሰስ መፍትም አልነበረም የምራው ማይጣት ቀዳማዊ ሰልፍ ማንም እንዳይወጣ ጉድ ነው የሚፈላው ደርግ የተቆጣ ደርግ ለማጥፋት አማራጭ ሲታጣ በክላስ ሲታደር ወጣት እንደቆጣ ታዳጊ ተማሪ በጥይት ሲቀጣ አባት ሲሸማቀቅ ልጆች ሳይከበሩ ተማሪዎች ተገርፎ ነጋዴዎች ሳይቀሩ ልጃገረድ ሴቶች እየተደፈሩ ይህን የሚፈጽሙት በሰፈር መንደሩ የደርግ ወታደሮች ራሳቸው ነበሩ። የአምባገነን ኢትዮጵያ ትቅደም እያለ ሲዋሽ አፍራዋን እየጎዳ ስሟን ሲያሞጋሽ ህዝቦቿን ሲያቆስል በምንቶፍ ክላሽ ይረሸኑ እያለ በየአዳራሽ መሬት አራሹ ይላል ሲዋሽ ሺህ ሰው እየሞተ በቀን አጋማሽ እድገት ከትገኛ ልማት ወዴት ነው? ጨካኝ ብቻ ሳይሆን ደርግ ግፈኛም ነው። አገር ለማስቀደም ቢያስብም መኖሩ መቼ ዋጋ ነበር ወደ ወገን ዞሮ የአምባገነኑ ደርግ ኢትዮጵያዊ መሳይ የህዝባችን ስቃይ ለሱ ሲሆን ሲሳይ ሐዘን አስከብሮ በየአደባባይ ተደስቶ ቢያልፍም በህዝባችን ስቃይ ምህረት አያገኝ በምድርም በሰማይ ደማችን ይክሰሶ በደረሰበት ዛሬ መሰቃይ አይቅናው ስደት ያው ታለፈ በጀግኖቻችን መስዋዕትነት ድል ተጎናጸፈ ስቃይና መከራችን ተቀረፈ። አዋጅ አዲስ ነገር መጣ የደርግ መንግስት ከኢትዮጵያ ወጣ የአምባገነኖች ሳቅ በለቅሶ ተለወጠ የህዝባችን ደስታና ሳቅ በመዝሙር ተቀለጠ። ሁኔታዎች ሁሉ ተቀያየሩ ህዝባዊ ሰራዊት ምሽጋቸውን አጠናከሩ አምባገነኖች በሀገር ተባረሩ ህዝባዊ ሰራዊት ሀገር ዙሪያ ተቆጣጠሩ የአምባገነኖች ወታደር እንደ ሳር ተመነ የማልፉት የለም ማለት እውነት ነው ላካ የሁላችን ምኞት ተሳካ ፍቅርና ሰላም እንዳደ አብቆ